منظر منفصل أبطوا عليه نمسروا أبطوا دانيور كومي بالما أبطوا عليه أدال موتي إنه أنت أدال موتي نا تقوار أوكي تقوار أوكي بلحات نبرة السوان لراس هرقال قلبة هرقال لا تال محل لو سدال اسكي اسكي سيئي قال كدانو I'm a sarcano. زرمان زرمان فسنه ها اني باباتو علي مسرالو باباتو علي باباتو علي نو مسرالو باباتو علي انت اجال موتينا اوكي عند تارغو مفلغو سموين عدال موتين يمتاملكو وندموچي تقوارن متاملكو وندموچي ببيتاچو سيني لياچو لت ايولاچو اندزي نوسو ايچلم املاك ادلم عند املاك الله سمو غنانا يسوس يا عالم كله نغوس سلاولاچو نيموتا ياو سيغا زيغا يالا سلازي بليز ودزي نصو جيتا تالا جيتا نغبزاچو አለን አዳል ሞቲና ተቋርን ግን ረግጠን እናባረዋለን አሜን ሚል ቢስማማ ሰው አለ እዚህ ውስጥ ተረስ ተረስኩ እመቤት አረግሻለሁ ብለሃት ነበር እና ባባቶቿ በዘሮቿ ሁሉ አንተ የሷ እሷን ለራስ አርጋል ቀለበት አርጋላታል መሐል ለወስዳል እስኪ እስኪ አሳየኝ ቃል ኪዳኑን በናዝረቱ ጌታ በኢየሱስም እሳት አስቀመጥኩ አሁን ኢየሱስ ክርስቶስን የራሱ አርጋ ተያዳለች ያንተን ያስገባውን አውጣው ወደ መሬት አ ትሮም ጴንጤ ናት እሺ አሁንም ጴንጤ ሆነች ኦኬ እና አስቸገረች ታዲያ አስቸገረች ስለዚህ አንተ እሷን ምን ማድረግ ነው የምትፈልገው ልትገላት ነው ልትገላት ጨርሻለሁ ኦኬ መጋረጃ ካለላ ካልተቀመጠሽ ትገላታለህ ታዲያ አልተዘዝም ካለች ተዘዝም ማለችኝ ስለዚህ ትገላታለህ ቤት ሰው በሙሉ አመሰርጋለሁ አባቷ ላይ ኤችአይቪ ተቀምጫለሁ እንጀራ እናቷ ላይ ኤችአይቪ ተቀምጫለሁ ኤችአይቪ ተቀምጣሽ እንዱማሪ ኤችአይቪ ተቀምጫለሁ እሷ ደግሞ በውስጧ እንደነቀዝ እየበላሁት ነው እየበላሁት ነው ውስጧ ሻምበቆ ባዶ ሻምበቆ አዳልሙት እንደዚህ ነው የሚያደርግ እንደነቀዝ እየበላል በሽታ ይሰጣል ባዶ ያረጋል ኢየሱስ ደግሞ ውብ ያረጋል አሜን አሜን እስኪ አንድ ሰው አሜን ይበል አቻልማ ኦኬ በናዝሬቱ ጌታ በኢየሱስም እስቲ ቀለበትን አሳየኝ አውጣው ወደ መሬት እሳት እጅ ላይ አለ ወደ መሬት አውጣው ወደ መሬት it is a command ትዛዝ ነው ልመና አይደለም command and begging is different ልመናና ትዛዝ ይለያያል this one is a command አዎ ትዛዝ ነው Yes. ይሄ ምንድን ነው? ትዛዝ ነው። ይሄ ምንድን ነው? ትዛዝ ነው። Look here now. አዳል ሞቲ ተቋር out free. በቃ ቪራማ እንዲያ ሮሶ ኮፖዲያማ በናዝሬቱ ጌታ በኢየሱስ ስም
የናንተን ጣላት እግዚአብሔር ዛሬ ቀበረው ወረደልኝ መንፈሱ ወረደ አው ሲጀመር በቅ ሲያልቅም በቅባት እግዚአብሔር ስላለ ያ ያላናባት የጴንጤዎች አባት ሃሌሉያ እቴ ማን ነው ስምሽ ሚስጥራ ሚስጥራ የት ሀገር ሰው ነች ሚስጥራ የት ከተማ ሰው ነች የሱሉልታ ኦ እኔ ምልሽ ሚስጥራ ስለ አባትሽና ስለ እናትሽ አምልኮ መታቀው ነገር ምንድነው ደምብ ነው ማቀው ምንድነው መታቀው እስቲ ንገሪን አባቴ ዓለም ያወቀው ጠንቋይ ነው ዓለም ያወቀው ማን ይባላል ተሽ በላይ ቦጋለ ይባላል አሃ እዚህ ውስጥ የሚያቁት ቃል አይጠፉ ጎራም ይሉ ሰዎች ወጋውት ሰውየውን አይደለም መንፈሱን ወጋውት አሜን በይ አሜን እና የታወቀ ጠንቋይ ነው የታወቀ እና ብዙ ሰዎች እሱ ጋር ይመጣሉ ይመጣሉ ተሰልፈው ለመፍትሄ ይመጣሉ መኪናት ይዞ ተደርድሩ መኪናት ተደርድሩ እኔ ከዚህ በፊት ምን ብያቸዋለሁ ምድሪቱ ላይ ያሉ ጠንቋዮች ጠንቋይ አምላኪዎች ፈረቀሳ ምናም የሚባሉ ወደ እግዚአብሔር ቤት አሁን ጊዜው ዘመኑ የማን ነው የማን ነው እስኪ አንድ ሰው ጮህ ይናገር የማን ነው ኦኬ ምን አለች እህቴ ምስጥራ መኪና ተሰልፎ ኦኬ እናንተ መኪና አሰልፋችሁ ባለማወቅ ጣዖቶች ጋር የምትሄዱ መፍትሄ የምትፈልጉ ጣዖቱ ራሱ እሳቱ ሲመጣበት እሱ ራሱ መፍትሄ የለው እንኳን ለእናንተ መፍትሄ ሊያረግ ኢየሱስ ጋር ግን መፍትሄ አለ እንደ ምስጥረ ጋብዛችኋለሁ ወንድሞቼና እህቶቼ ኑ ኢየሱስ ክርስቶስ ያድናችኋል ስለ ጌታ ለኢየሱስ ክርስቶስ ክብርና አለልታ ስጡ የእግዚአብሔር ልጅ ኢየሱስ ይባረክ ምስጥረ አንቺ ዛሬ አመለጥሽ እንዴ ተስቂበታለሽ አሁን እሺ አሜን አሜን ዘርሽ ላይ የሚሰራ ማንኛውም ነገር ተቆርጧል ዛሬ አሜን በፍጹም አንቺ ላይ አይሰራም ከዚህ በኋላ አሜን ምክንያቱም አንቺን ዛሬ ጌታ ነጻ አወጣ አሜን ሲልልታ አምጡ ጭብጨባ አምጡ ለጌታ ለኢየሱስ ክርስቶስ ክብር አምጡ ጌታን ክብር ክብር እሺ ጀመር በቅባት ሲያልቅም በቅባት እግዚአብሔር ስላለ ይሃ ያላናባት የጴንጤዎች አባት አይወድቁም አንወድቅም ከዛሬ ጀምሮ ቀና ይቀባሉ ቅባቱን ጨምሮ እስያን ጀምሮ ወረደብኝ ቅባቱ ወረደ በለው የኤልያስ መንፈስ ይውረድባችሁ የነቢያት መንፈስ ይውረድባችሁ ወረደ የእግዚአብሔር ክርስቶስ ቅባት ይውረድባችሁ ፈሰሰብኝ ቅባቱ ፈሰሰ ወረደ በለው ወረደብኝ ቅባቱ ወረደብኝ አራንዲ አትከተለም እንዳማረባተ ወረደብኝ ቅባቱ ወረደብኝ ፈሰሰብኝ መንፈሱ ፈሰሰ አሜን ሚስጥራ ተነሽ ተነሽ እሚገርመኝ ነገር ሚስጥራ ከላይሽ ላይ ኪዳን ያለው ያዳልሞቲና የጠቋር ቀለበት መንፈሱ ታዞ አውልቆ ጥሎ ነበር ና እዚህ ጋር የጣለው አንዱ ይሆንና ይሄን ቀለበት እንዴት እጅሽ ላይ እንደገባ ልትነግሪኝ ትችያለሽ? ይሄ ቀለበት እግዚአብሔር ይናገረኛል ብዬ ነው ያረኩት እኔ ከዛ ኪዳን የተደረገበት ቀለበት ነው ኪዳን ተደርጎበት ኪዳን አዎ ተሰጠሽ ላንቺ እና አረክሽው አረኩት አዎ አየሽ እሱ ላይ ተቀምጦ ነው ዛሬ የናንተው ነገር ሁሉ ምን ይሆናል ነፃ ይወጣል አሜን አየሽ ሰይጣን የሆነ እቃ ላይ ይቀመጣል አንተን ለማሰር ባንክ ቡክህ ላይ ደግሞ የእግዚአብሔር ቅባት ይቀመጣል አንተን ለማበልጸግ አየህ ስፒሪት ካን ሬስት ምንም ነገር ላይ መቀመጥ ይችላል አሜን የአጋንንት መንፈስ ይባረራል አሜን እግዚአብሔር የተቀመጠባቸውን ጨለማ የያዛቸውን ነገር ሁሉ መንፈስ ቅዱስ ያስለቅቃል አሜን እግዚአብሔር ይባረክ እና ይሄን ነገር ሲሰጡሽ መቼም ይሄ ጥቅም ይሄ ጥቅም ይሄ ጥቅም አለው ብለው ነው የሚሰጡሽ ምን አለው አሉሽ እስቲ ንገሪን ማለት ከኔ ከውጪ ቤይሩት ነበርኩኝና እሺ
بيروت لي بتعم التمام اللو التمام يالش أو بتعم إشي أنا أنت تبي اللو تبي اللو أو يعني تنم بتلي اللو زانو ما يتيج مركو يقولون من نبيات اللو إشي إخبار لازم يدر نبيات وتشنق بتواصل السطار للالو آمين للالو إشي ودوها لي قفت ترنجل ودك اللو إشي أنا بك كذا ودوها لي قفت ترنجل أو تنجات ونيني متأوتي سمعت أكن يا برجي من تأصلنا بربي يعني بر لزة مسوات متدرج هاي الشبر ما أدري إنه أسر شبر لمن فسوا أو أسر شبر أباتي كا أسر شبر دم زانيا وكا أسر شبر أباتي كا أباتي شلي من فصلي أسر شبر دمو ليلانيا وكا يعني أو ليلانيا ومن برسمو أباتي تمرك أبت بوتا أباتي شيت تمرك أبت بوتا من دينو سبوتا እንደዚሁ ነው ስሜሎ ስሜ እንደዚሁ ነው ምንዳይ ይባላል ምንዳይ ይባላል ምንዳይ ይባላል እዛ የሚሰራው መንፈስ ምንድነው ምንዳይ ይባላል አዎ ምንዳይ ይባላል ያንቺ አባት ማን ነው ስሙ ተሺ በለ ተሺ በለ ተሺ በለ አዎ ተሺ በለ የሚባለው የት ነው የሚኖረው መቀጣ ቀጨኔ ቀጨኔ ላይ ነው የሚኖረው በደንብ ወቆ ቀጨኔ ላይ ደሞ እንዳትሄዱ እሺ እኔ ይኖራል ነው ያልኩት እዛ እዛ ይኖርና ይሄ በመንፈሱ ቁጥጥር ስር ሆኖ እየሰራ ነው ከዛ ይዛ የመጣችሁን 10 ሺህ ብር ለዚህኛው አንዱን ገበረች 10 ሺህ ብሩን ደግሞ የሱን የሚመርቀው ምንዳ የሚባለው የታገር ነው እዛው እግዚአብሔር አዲሱ ገበያ አዲሱ ገበያ ነው ስለዚህ ለሁለቱም ሳታዳይ 10 10 ሰጠሽ አዎ ይላችሁ it's not fun ይሄው እንደ ቀልድ እንዳታዩት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ምስጢራቸውን ያራቆተው ያለው እስኪ አንድ ሰው ጮህ አሜን ይበል የኢትዮጵያን የከተሞችን ዳርቻ በአጋንንቱ መንፈስ የያዘ የአጋንንት ኃይል ዛሬ ረገም ነው ኃይሉ እዚህ ምድር ላይ አይሰራም የኢየሱስ ክብር ከፍ ከፍ ይላል በኢየሱስም ሰብረናል እሺ ከዛ ይሄን ቀለበት ግን ምን እንደም ለምን እንደሚያገለግል ታቀያለሽ አንቺና ዝም ብሎ ነው የሰጡሽ ኪዳን ብለው ማለት ትድኛለሽ እኔ ውስጤን ያመኛል በቃ ትድኛለሽ ብለው ሰጡሽ ትድኛለሽ አዎ መንፈሱ ግን ምንድነው ያለው እኔ ኪዳኔ ነው የኔ ነች አለ እሱ እነሱ ደግሞ ትድኛለሽ ብለው ምንም አልዳነችም አሁን ነው የዳነችው ያዳናት ኢየሱስ ክርስቶስ ነው ጠንቋይ አይደለም አሜን አላላችሁም ገና አሜን አሜን ኢየሱስ ነው ያዳናት አሜን ስለዚህ ስሙ በደንብ እግዚአብሔር አምላክ ይባረክ ይላችሁ ጴንጤን ሃይማኖተኛ አድርጎ መፍትሄ የማይገኝበት ስፍራ አድርጎ ሰው በመንፈስ ዓለም እረፍት አገኛለሁ ብሎ ወደሚሰሩት የጨለማ ዓለሞች እንዲሄድ ያረጋው የቤተክርስቲያን ወደ ሃይማኖት መቀየር ነው ቤተክርስቲያን ገዢናት በኃይል መገለጥ አለባት ጥቅስ አይደለም የሚሰራው ጥቅሱ ውስጥ ያለው መንፈስ ነው የሚሰራው ጥቅስ ይዘው የተቀመጡ ቤተክርስቲያኖች በቀጥታ የእግዚአብሔር ኃይል ወደ መግለጥ መለማመድ መጀመር አለባቸው እውነት ውሸት ኢየሱስ የተባለ ይህ የእግዚአብሔር ቃል ነው ያ ሲሆን ቤተክርስቲያን ገዢ ነች ፍርድ እሷ ጋር ነው ያለው እነ ጠቋረን እየሰበረች ትፈርድባቸዋለች አሜናችሁ ግን የከሳ ነው አው እንደዚህ ነው አሜን የሚባለው ኢየሱስ የተባረከ ይሁን ሚስተር ከዚህ በኋላ እኔ አንቺን ቀባለሁ የእግዚአብሔር መንፈስ ላይሽ ላይ ይመጣል ቆሚ የእግዚአብሔር እሳት በላይሽ ላይ ይመጣል አሜን ክብሩ ያገኝሻል አሜን ደግሞ ያ መንፈስ እንደ ድሮ እንደለመደ መጥቶ ሲጎበኝሽ እሳት ነው አንቺ ላይ የሚያየው አሜን አሜን ሰዎች ከተፈቱ በኋላ የእግዚአብሔርን ቅባት መቀበል አለባቸው አሜን አሜን ነይ ሚስተር ጆችን ብቻ ንኪ ታንክ ዩ በኢየሱስም እግዚአብሔር ቅባት በላይዋ ነው ይሄን አንሶ ይሄን አንሶ አያችሁ ዌት ዌት ዝም ብሎ ማንሳት አይቻለም ከባድ ነው አሜን ማለት አሁን ይሄ ቀለበት ሲሆን ቢያነሳው ይሻላል ከነምናምኑ ከመያነሳው መንፈሳዊ ልጆች እንዳይጎዱ ነው ነኔ ማነሳው ያ ቀደም ነው ጥሎ ሄደው አሜን አሜን ኢየሱስ ይባረክ አሜን
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።